ሰላም ተማሪዎች እንዴት ናችሁ? በዚህ ቪዲዮ ላይ ኖርምስ ኦፍ ቬክተር ኤንድ ዘ ኮንሰፕት ኦፍ ዩኒት ቬክተርስ በሚለው ቶፒክ ላይ የተለያዩ ጥያቄዎችን እንሰራለን። እንግዲህ ከመጀመሪያው ጥያቄ ስንጀምር ፋይንድ ዘ ኖርምስ ኦፍ ዘ ቬክተርስ ኤ ቬክተር ኤ ይለናል። እንግዲህ ቬክተር ቢ ኤ ኢዝ ጊቨን ባይ 4 ኢን ዘ አይ ፕላስ ጄ ፕላስ 8 ኢን ዘ ኬ ይለናል። ቢ ደግሞ 2 4 ቢ በኮኦርዲኔቲንግ ፖይንት ነው በኮኦርዲኔት ፎርም ላይ ተሰጠን 2 4 8 4 ቢ ደግሞ ቬክተር ኤ ተሰጠን በዩኒት ቬክተር ፎርም ነው። ስለዚህ ሶሉሽን ብለን እንጀምርና ፍሮም ዘ ዲፊኒሽን ኦፍ ዘ ኖርም ኦፍ ዘ ቬክተር ዊ ኖው ዛት አሁን ቬክተር ኤ ኢዝ ጊቨን ባይ 4 ኢን ዘ አይ ፕላስ 1 ኢን ዘ ጄ 1 ኢን ዘ ጄ ፕላስ 18 ዘ ኬ የስ። ስለዚህ ናው ዊ አር አስክድ ቱ ካልኩሌት ዘ ማግኒቱድ ኦፍ ቬክተር ኤ ዘ ማግኒቱድ ኦፍ ቬክተር ኤ ኢዝ ሪኳየርድ ሶ ሶሪ ማግኒቱድ ኦፍ ቬክተር ኤ ኢዝ ዘ ማግኒቱድ ኦፍ ቬክተር ኤ ኢዝ ፍሮም ዘ ዲፊኒሽን ኦፍ ዘ ኖርም ኦፍ ዘ ቬክተር ዊ ካን ራይት ኢት ፎር ስኩዌር ፕላስ አይ ላይ አይ ዋን ኢን ዘ ጀ ማለት አንድ ስለሆነ የአንድ ስኩዌር እናደርገዋለን ሲደመር ኤይት ስኩዌር የኬ ማለት ነው፣ ወይም ደግሞ የዜድ ቬክተሩ 8 ነው። ሶ እንዲናደርግና ዊች ኢዝ ኢኳል ቱ 4 ስኩዌር ሚንስ 16 ሲደመር 1 ስኩዌር ሚንስ 1 ፕላስ 8 ስኩዌር ሚንስ 64 አንደር ስኩዌር ሩት ኤንድ ኦልሶ 16 ፕላስ 1 ኢዝ 17 16 ፕላስ 1 ኢዝ 17 እንደዚህ ስቴፕ ባይ ስቴፕ ትሄዱ ጥሩ ነው። ሲደመር 64 ለመስራትም እንዲመቻችሁ ለማለት ነው። አንደር ስኩዌር ሩት ኦፍ 17 ፕላስ 64 ዮር አንሰር ኢዝ አንደር ስኩዌር ሩት ኦፍ 81 81 ኢዝ ኤ ፐርፌክት ስኩዌር ዘን ኢት ኢዝ ስኩዌር ሩት ኢዝ ጊቨን አስ 9 ሶ ዘ ማግኒቱድ ኦፍ ቬክተር ኤ ኢዝ ጊቭ ኢኳል ቱ 9 ኢዝ ዮር አንሰር። ስለዚህ መልሳችን ይሆናል ማለት ነው። አሁን ደግሞ ወደ ቬክተር ቢ ደግሞ ስነድ አሁን ቬክተር ቢ ኢዝ ጊቨን ባይ ኢን ዘ ኮኦርዲኔቲንግ ፎርም it is 2 4 8 4 ስለዚህ our solution is given by the magnitude of vector b is required so it is written as under square root of 2 square plus sorry 2 square ይቅርታ 2 the power of 4 አድርጌ ጻፍኩት። ይህ ከለሩም ብዙም ስለማይታይ ከለሩን እራሱ ብንቀይረው ይሻላል። እሺ ይቅርታ። ስለዚህ ቬክተር ቢ ማለት ያው የተሰጠን ነው፣ ግን ስትጀምሩ እንደዚህ ነው የምትጀምሩ 2 4 yes 8 and 4 it is given as then the magnitude of vector b is or the norm of vector b length of vector b ብትባሉ ተመሳሳይ አገላለጽ ነው under square root of 2 square plus 4 square plus 8 square ፕላስ 4 ስኩዌር ስቴፕ ባይ ስቴፕ እንደዚህ ነው የምንሄድ ማለት ነው። ከዛ ሁሉንም እናደርጋለን ስኩዌር ከስኩዌር ስኩዌር ካደረግን በኋላ ደምረን ውጤታችንን እናጣለን ማለት ነው። ስለዚህ ምን ማለት ነው 2 ስኩዌር which is equal to 4 and 4 ስኩዌር is 16 and 18 ስኩዌር is 64 and also 4 ስኩዌር is given as 16 now አሁን መደመር ብቻ ነው የቀረን ማለት ነው። አሁን ሁሉንም እንደምራለን። ስለዚህ 4 ሲደመር 16 20 እሺ፣ ሁለቱን ሁለቱን አንድ ላይ ልደምረው ሲለመደመር እንዲመቼ 20 ሲደመር አሁን ደግሞ 64 ሲደመር 16 4 ሲደመር 6 10 6 ሲደመር ስንት ይመጣል? 80 ይመጣል። 80 የስ። ስለዚህ ስኩዌር ሩት ኦፍ 20 ሲደመር 80 ምን ማለት ነው? ስኩዌር ሩት ኦፍ 100 ሶ 100 is a perfect square its square root is given as what 10 so
the magnitude of vector b is 10 ይሆናል ማለት ነው። እዚህ ጋር 10 እናገኛለን ከመጀመሪያው ላይ 9 ማለት ነው። በጣም አሪፍ። ሁለተኛ ጥያቄ ደግሞ for the vector a አሁን እንግዲህ ምናየው ጥያቄው ሁሉ እዚህ ጋር ያያየን ያለነው ጥያቄዎቹ ሁሉቹም የተወሰዱት ከምንድነው? From the definition of the norms of the vector and the concept of unit vectors ላይ ነው ያለነው ማለት ነው። For the vector a, vector a is given by in coordinating form, vector a is given by in coordinating form. እዚህ ጋር solution ብለን እንጀምር። Vector a is given in the coordinating form, vector a is given as in coordinating form, which is equal to x, 2, x. አሁን ማለት ምን ማለት ነው? የxም የx ኮርዲኔቱ x ነው። የy ኮርዲኔቱ y ሆኖ ተሰጠን ማለት የy ኮርዲኔት 2 የx የz ኮርዲኔት x ሆኖ ተሰጠን ማለት። And the magnitude of vector a አሁን እዚህ ጋር magnitude of vector a ተሰጠን magnitude of vector a which is equal to 6. Now we are asked to calculate the value of x. ስለዚህ የx-ን ዋጋ ለማግኘት ምንድነው ምናደርግ? አሁን ምን ሀረው ከየት ነው? From the definition of the norm or length or magnitude of a vector, we know that from the definition of the norm of a vector, the magnitude of vector a is, yes, magnitude of vector a is given by ምንድነው ይያለን ስንጽፍ የነበረው? አሁን vector in space ስለሆነ ምን ይሆናል? x square plus y square ፕላስ ምን ይሆናል ማለት ነው? z ስኩዌር ይሆናል ማለት ነው። አሁን ለx እንትን x ስኩዌር ማለት የቫልዩ ተሰጥቷናል x ነው። y ስኩዌር ደግሞ አሁን ተሰጥቷናል። ስለዚህ አሁን እዚህ ጋር ዳይሬክት ሳብስቲቱት ማድረግ ነው የሚጠበቅብን ማለት ነው። ግን the value of the magnitude of vector a ደግሞ ስንት ተሰጥቷናል? 6። ስለዚህ አሁን ዳይሬክት ሳብስቲቱት እናደርግ። የx ቫልዩ ስንት ነው? x ስኩዌር as it is እንወስደዋለን። x ስኩዌር plus the value of y which is 2 ስኩዌር yes plus what is the value of z x which is x square ይሆናል ማለት ነው። ከዛ በኋላ አው magnitude of vector a ደግሞ ስንት ብለን ስንት ነው ተብለና 6 ነው ተብለና 6 በጣም አሪፍ። ስለዚህ አሁን x square plus x square አንድ ላይ እንደምረዋለን ስንት ይመጣ? 2x square ይመጣልና ማለት 2 y of x square plus 2 square is which is 4 yes which is equal to ስንት ይመጣ ማለት ነው? 6 under square ካረግን በኋላ ማለት ነው። በጣም አሪፍ። ስለዚህ ምን ማድረግ ነው? አሁን ሁለቱንም ሳይድ square root square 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 እናደርጋለን። ይሄ ማለት left side-ንም right side-ንም square square ስናደርገው ምን ይመጣል? አሁን ይሄ ማለት 2x square plus 4 ማለት ነው። ይሄ አሁን ይሄኛውንም square ሁለቱንም ሳይድ ምን ማድረግ ነው? square root square root እናስገባው እስኪ። ለምሳሌ 2x square plus 4 ይሁን አሁን እዚህ ጋር ይሄ አለ ከዛ እኩል ነው 6 አለ። አሁን ሌላ ካራር ልጠቀም ሁለቱንም ሳይድ ስኩዌር ሩት ስኩዌር ሩት ለማስገባት ማለት ስኩዌር ስኩዌር ለማስገባት ይቀርታ። ስለዚህ ካላር ልቀይርና ይሄ ማለት ምን ማለት ነው? ይሄኛውንም ሳይድ ምን አደረኩት? ዘሆል ስኩዌር አደረኩት። ይሄኛውንም ሳይድ ምን አደረኩት? ዘሆል ስኩዌር አደረኩት። ያ ማለት እዚች ጋር አውስ ላይ ያለቻት አሁን ምን ማለት ነው? አሁን ይሄው ስቀይረው 2 x square plus square root ማለት ደግሞ 1 over 2 ማለት ነው። ዘ plus 4 ዘ ሆል ኳት power of 1 over 2 አለኝ። አሁንም ታይምስ ምን አለኝ? ታይምስ እዚህ ጋር 2 አለ አይደል? ከዛ 6 square ሲሆን ደግሞ 36 ይሆናል ማለት 36 yes። ስለዚህ አሁን 2x square plus 4 ዘ ሆል power of 1 over 2 ታይምስ 2 ማለት ደግሞ 1 ይመጣል ማለት ነው። ስለዚህ ስንት መጣልኝ? 2x square plus 4 which is equal to 36 ሚል ውጤት አገኘ። yes ስለዚህ አሁን now ምን እናደርጋለን? አሁን ከሁለቱም ሳይድ ላይ 4 4 እንቀንስ። ስለዚህ 2x square 4 4 ስቀንስበት plus 4 yes minus 4 ይሆናል which is equal to 36 minus 4 እናደርጋለን ማለት ነው። እሺ ስለዚህ በሌፍት ሳይድ 2x ስኩዌር ብቻ ይቀራናል። 2x ስኩዌር which is equal to ስንት ይቀራናል? በራይት ሳይድ ደግሞ 36 ይቀነስ 4 32 ይቀራናል ማለት ነው። አሁን ደግሞ x ስኩዌርን ብቻውን ለማስቀረት ሁለቱንም ሳይድ በምን በስንት እናካፍለዋለን? 2x ስኩዌር
divided by 2, which is equal to 36, ይቅርታ 32 divided by 2. So ምን የሚል ቀረናል? Now x square which is equal to x square which is equal to 16000 value እናገኛለን። ስለዚህ አሁን ምን እናደርጋለን ደሞ የx ን value ለማግኘት ሁለቱንም ሳይድ ምን እናደርጋለን? Underscore underscore ውስጥ እናስገባለን ማለት ነው። እሺ ስለዚህ አሁን underscore of yes x square which is equal to underscore of what 16 ይሆናል ማለት ነው። እሺ አሁን underscore of x square ማለት ምን ማለት ነው? x square እሺ the whole power of ምን ማለት ነው? እዚህ ጋር 1 over 2 which is equal to 16 ማለት ደግሞ 4 square እንደማለት 4 square ማለት ነው። እንግዲህ ስቴፑን እንሂድ ካላችሁ ግን ለእናንተ ይቀላል ነገር ነው። 4 square the whole power of 1 over 2 ስለዚህ x square the power of 1 over 2 ካልኩኝ እዚህ ጋር ምን ብቻ ይቀረኛል? x ብቻ ይቀረኛል ማለት ነው። ያ ማለት 2 over 2 ሆኖ ስለሚጠፋ ማለት ነው። እዚህኛው ደግሞ ስንት ይቀረኛል? 4 ስለዚህ ምን አገኘው? x which is equal to 4 ግን ነገር ግን አሁን እዚህ ጋር underscore of x square which is equal to plus or minus ማለት ምን ማለት ነበረብኝ? plus or minus